كنا سرعت المسرات وبارك إسرائيل لما فلسف قال قبل له سلطانه بملكك يمفتوا عكال لمهون على السبب بهر تكور ملو بارتيوش مرور ملو بإثيوبيا يا زمانو إثيوبيا تاريخ است يا انتنو ريسنت كستاتنو ريسنت هنا كستاتنو مجمر عليه لمسالة بزوجو أجراءي بارتيوش ناوي نبرد يا بهر درجته شو بتعم تكيت نبرو أهون لم بزو أجراءي ملكة كتير لا شو لمن عن نسو ملو يا زمانو إثيوبيا بوليتكا بمن عند إيفولوشن استألفه كميلو غارا إذا عزانو. إن مجمر عليه نبرو يا أجراء أملاك أكاد. إسك يكاي كاتيت أبيو جبرو إسك من البات كايش برس كلك أبت كزي. ينبرو بيريدن يتكلل. إن يكايش بر بالك أبكزي إهي أجراءه أمراج أمراجون أجراءه نبلو إثنا سو هايل تمتا نا أهم من يهونال بزاق زين بروت يا بهر درجتوش درج أتوكرو باتشو سلان لبرة يادقومتو أهم نزي هايلوش أجراءه هايلوش سدكمو النزه تتناكرو درجن تتناكرو تبكوت النا درج بيرترام بتغريم تشنف كذا ولا انغدي او سلطان لاي دمو يهادق سلطان لاي سيمتا يهونون ناقالن بتقلالا يا هاغرو يا بوليتيكا اجندا بهيرونه كله نغر بهيرنو نا يا بهير كستات كمطم بلاي تغفتو منالوات بالعالم لاي اندزي عينت هنيتا تايتو ايتوقم لمثاله عند امباسادر ايتوبيا امباسادر أمريكا اللي تبي أمبازادر تقرأين مهنا اللبّت يا منامن مينستير سومالي مهنا اللبّت يميلو بعلم تايتو تسمتو ما يتوقعنا قرنا إيه يبهرن تياكي كمت أم بلاي كمجب وبلاي مغفاتنا إن علامة من دنو سبالدمو من ميتا كم علامة إلو مكناتو ميتو بيعزبو جو بكلنات منوريا اللبّاتشو ناتشونجي عندنا يا بلاينات ليلا يبتاجنات خنوبات نيرور ميشيل براسب أدل. منم أديش نعريلهم. يا نعروش لا تفوق كاري بارتوش لكنا تقولن لي من تشيلو كدم دالكوش. عندنا بعارا بارتيو لي تكمل باتشو ميشيلو أشون نعروش كدم نية تكاسكو أشون ميديا ليلولي تكاموش أدراشوش سلام ويسل فين بنس أيما ره بوليتكان بنس أيما كيد كابالاتا بنس جايبي ما سب سب هجوم سلامي فكر ما رده ناس سب سب أوجه ما كيد يوم ساسرتي تكامو موني دقف حساب أوجه ما كرف سيشلو إنه وزته بتعم بركات تايوانو ديمقراطية اللي صار دقو ميشلو نقرض بس زمان كسا كسي تشارنو بعون ساعات بزوك للوجه تفوق كاري بارتي وجه بس زمان تمين كسا كسب باشوا يدلو قانت تفوق كاري بارتي عند يعند بارتيا بالي تباله راسو يحصل من سوارك أيشيلم عندهم بيميجر مونيتا لمثال إني أنا بارتي تمكرو بنغرش بأمارك لوس ياقو بهراي شنغو كيراسونا بالات لمن كساكس كم تشجرا شو ألفو راسو بالات بهون ساعات راسو ببلسق الناس يالو عجوج يهونا حساس ياكربو ياقو شنغو بالات شو يتبالو كسرائي باررالو ليلام ليلام كفتاج جريد الشباب جوا. إيه ببزات بتمساساي ببزو كلوش يمستوالنو. بارتيوش نزانت إلا شوم. أبالتي مفرة تمساسونت. سلزي نزي مبتوش يتتعصي على لسي كبرو. برقتم يمتشوني طاية فترة على الباري جلا. ندليلو تشاقروش كل هنا يهزب. ميديا يمنغس ميديا يلن ينيا يمنغس ميديا وش بملو بلسقنا بارتي إنيرين يمكفلو إلى لينجي منغس تنو مكفلو إيه يبابليك سيرفيسو يهزب تاكس وتيتنو هزباتن تكامي بارتي كوني كبدموزير قبر كفلالو هذا
ለዚህ ሰርቪስ ነው የምከፍለው ለመከላከያ እንከፍላለን ለሚዲያ እንከፍላለን ለፐብሊክ ሰርቪሶች ለሚያቀርቡ ተቋማት በሙሉ እኮ ታክስ እንከፍላለን ግን ያ የገዢው ፓርቲ ንብረት እንደሆነ ነው የምታይ ቦልድሊ መንግስት ተወካይ ፓርላማው የሚከፍለው የመንግስት ሚዲያ ከፓርላማ ትዛዞች አይሰራም ብሎ እኮ በሚዲያ ስብሰባ ላይ እኛም በተገኘንበት እስከሚናገሩ ድረስ የሄዱበት ነበርና በጣም አሳዛኝ ነው ያለንበት ነው። ይሄን የፐብሊክ ሰርቪስ አናገኘው ኢንፎርሜሽኑን ለማውረድ ህዝባችን ደግሞ ማወቅ ያለበት ህወሓት ከጫካ ሲመጣ ምን ነበረው ከወታደር ከጦር መሳሪያ ያለፈ ነገር ኢትዮጵያ ከዛም ወዲህ እጅግ ብዙ አፍርታለች። ስርዓት ሲቀየር እኮ ሁሉም ሲቪል ሰርቫንት ቦታው ላይ ነው ያለው ኢትዮጵያን እኮ ሰርቭ የሚያረጋት ታክስ ምን ከፍለለት ሲቪል ሰርቫንት ነው። ስርዓቱን ግን የሀገሪቱ ፖለቲካ ስለሚመራ የፖለቲካ መሪው ነው የሚቀየረው እንጂ ሁሉም የኢትዮጵያ ኃይል እኮ በየቦታው ያ ኃይል ነው የሚሰራው። አሁን የትም ወረዳዎችን እናንሳ እስቲ የፓርቲ መሪዎች ላይክ እነ ዶክተር አብይ ጠቅላይ ሚኒስትር ፕሬዝዳንት ዋተቨር እዚህ ያለውን ብትወስዱ እዚህ ጋር ኮኦርዲኔት ያደርጋል ሲስተሙን ይዘረጋል እንጂ ስራውን የሚሰራው ህዝቡን የሚያገለግለው አሁን ጉድ ጎቨርናንስ ላይም ተቸግረን ህዝብ የሚበደለው በቀበሌው እዛ ቀበሌ ጋር እነዚህ ሚኒስትሮች እኮ አይገኙም እዛ ቀበሌ ጋር ጠቅላይ ሚኒስትሩ እኮ አይገኙም የስርዓቱ ካድሬ ያንን የመንግስት ሲስተም ስላበላሸን ስለዚህ ያ የካድሬ ስርዓት በትክክል ወደሚሰራው ወደ ህዝብ አገልጋይ ወደ ሰርቪስ ማይንድድ ሰዎች ሲስተሙ ይቀየራል ያ ሜንታሊቲው ነው ሜንታሊቲው ዝረፍ ባገኘ ሰዓት ክብር እንደገና ደግሞ ምንም ሰርቀህም ሰርተህም ገለህም አፈናቅለህም ሀብት ያዝ የሚል አይነት ስርዓት ነው የነበረ ስለዚህ ላይክ ቦልድሊ ጠቅላይ ሚኒስትር መለስ ዜናዊ የመጡ ጊዜ አዲስ አበባ ላይ ነው ትግሪያንስንም ሰብስበው አሁን የሚያዋጣን ኢኮኖሚ ከስልጣን ጋር ማያ ስለሆነ ሰርቃችሁ ዘርፋችሁ ደሞ ገላችሁ አፈናቅላችሁ ብቻ ባልሀብቱ ነው ከዛ ሲስተም አሁንም አልወጣንም ያንኑ ነው ራን ምናረገው ስለዚህ ከዛ ወጥቶ ያ በየቦታው ያለው ትክክለኛውን ሰርቪስ እንዲሰጥ አገልግሎ ለሰርቪሱ የሚከፍለውን ሰው እንደገና ሌላ ክፍያ ሳይጠይቅ በተከፈለው ሰርቭ የሚያደርግበትን ስርዓት ማመቻቸት የስርዓት መስመሩን ማስተካከል ነው እንጂ ሰራተኛው እናንተ የሚዲያ ሰዎች እኮ ሌላ መሪ ቢመጣ ከዚህ ወጣችሁ ሌላ የሚመጣ ይመስላችሁ እናንተ ተሰሩታላችሁ ዛሬ ላለው ስርዓት ነገ ደግሞ ለሚመጣው ስርዓቱን አስተካክላችሁ ከዝባችሁ ጋር ተሰራላችሁ ቸንጁ እኮ የተወሰኑ ሰዎች እንጂ ነው ለዛ ከበቂ በላይ ሰው አለ የሰው ኃይል ከነሙሉ ዝግጅት ጋር አለ ግን ምንድነው አሁን ህዝቡን የሚያወዛግበው ላይክ ህዝብ እንዳይረዳ እንዲወናበል ይሄ ስርዓት የሚሰራው ምንድነው ይሄ ቢሄድ ማን ይመጣል የት ይሄዳል አገሩ ነው አለኮ ይሄ አሁን በዝርፊያ ከሚሰማራበት ወጥቶ ወደ ሰርቪሱ ይቀየራል ህዝቡን አገልግሎ በደሞዙ ወደ መኖር ይሄዳል ህዝቡን በትክክል ያገለግላል በቃ አገሩ ነው ሁሉም እኩል ያገለግላል እንጂ ማንንም ተሽቀንጥሮ የሚወጣ የለም ስለዚህ የስርዓት ለውጥ የፕሮግራም ለውጥ ያስተዳደር ለውጥ ከዝርፊያ ወደ ማኔጅመንት መቀየር ህዝብ ደግሞ በከፈለው ታክስ ሌላ ተጨማሪ ቤቱን ሳይሸጥ ሰርቪሱን ማግኘት ወደዛ ነው የሚሄደው ስለዚህ ኤቭሪባዲ ቦታው ላይ ነው ማለት ፈልጋለሁ አንደኛ እንግዲህ እንትን ፕሪሚስ ራሱ አይመስለኝም እኔ አሁን ያለው ገዢ ፓርቲ ብልጽግና ፓርቲ ስልጣን የሚለቅ አይመስለኝም እኔ ምንም ይሁን ምንም ስልጣን የሚለቅ አይመስለኝም አንድ እሱ ነው ግን በሃይፖቴሲስ ደረጃ ምን አልባት የሚል ጥያቄ እንደው ከተነሳ እንግዲህ ያው ዞሮ ዞሮ ምንድነው የሚሆነው ያኔ የኃይለ ሥላሴ መንግስት ሲወርድ አብዮቱ ፈንድቶ የኃይለ ሥላሴ መንግስት ሲወርድ አማራጭ የሆነ የፖለቲካ ስልጣን ሊይዝ የሚችል ድርጅት እንዳልነበረው ሁሉ ስላልነበረም ነው ደርግ የመጣው አሁንም ልክ እንደዛ ነው የሚሆነው ምናልባት ብልጽግና በቃኝ ቢል
አማራጭ ሆነ ፓርቲ በአሁኑ ጊዜ የለም። ምክንያቱም ያሉት ፓርቲዎች ገና ህብረትም አልመሰረቱም በህዝብ ውስጥም ገና ሰርጸው አልገቡም። እንግዲህ ዝም ብሎ የፖለቲካ ድጋፍ መሰብሰብ አንድ ነገር ነው። ተወዳጅ ሊሆን ይችላል የፖለቲካ ድጋፍ ሰብስቦ ምናምን ተወዳጅ ሊሆን ይችላል። ይሄ ግን ለስልጣን ያበቃዋል ማለት አይደለም። ምክንያቱም የፖለቲካ ፓርቲ ስልጣን ላይ ሊወጣ ከመያስችሉት ሁኔታዎች ምንድነው? ድርጅታዊ አደረጃጀቱ ነው። በደንብ ተደራጅቶ ህዝቡን አደረጃጅቶ ደጋፊዎችን በደንብ ባደረጃጅቶ በተወሰነ ፖለቲካ ፕሮግራም አደረጃጅቶ በዚህን ገባለን በዚህ ወጣለን ተዘጋጁም የሚል ፓርቲ ካለ ያኔ ነው የስልጣን ጥያቄ ሊነሳ የሚችለው እንጂ አሁን ባለው ሁኔታ ያሉት የተለያዩ የፖለቲካ ፓርቲዎች ህብረሰባዊ መሰረት ገና አልመሰረ የመሰረቱ አይመስለኝም። እኔ ከዚህ ቀደም የነበሩ ፓርቲዎችም ብናይ ለምሳሌ የካይታ አብዮት ከካይታ አብዮት በኋላ በተፈጠረው ሁኔታ በዛ ጊዜ በደርግና በህዝቡ ትግል መሃል ኢቭን ትንንቅ እየተካሄደ ኢህአፓ በሰራተኛው መደብ በመምህራን በሴቶች በተማሪዎች በወጣቶች በዘማቾች ኢቭን በወታደሩ መሃል ራሱ ያልገባበትና ያላደረጃው ክፍል አልነበረም። ለዚህ ነው እንቅስቃሴው ጠንካራ የነበረበት። እና አሁን የዛ አይነት ሁኔታ እንዲፈጠር ፓርቲዎች በጣም ብዙ መስራት አለባቸው። እና ፓርቲዎች ዝም ብለው ፓርቲ አለን አላማችን ይሄ ነው ፖለቲካ ፕሮግራማችን ይሄ ነው ስላሉ ህዝብ ይደግፋቸዋል ማለት አይደለም። መስራት ያስፈልጋል። ለመስራት ደግሞ መዋቅር ይጠይቃል። ከላይ እስከ ታች መዋቅር መደራጀትን ይጠይቃል። እና እንደዚህ ያለ ፓርቲ በአሁኑ ጊዜ ያለ አይመስለኝም። ስለዚህ ዞሮ ዞሮ ችግር ውስጥ የምንገባው ይሄ ነው የሚባል ፓርቲ ስለሌለ እውነት ለመናገር በአሁኑ ሰዓት ስልጣን ለመቀበል ምኞት የማይፈልግ ይኖራል ብዬ አላስብም። ግን ጥያቄሽ የሚመስለኝ በህብረተሰቡ ቅቡልነት ያለው ይሄ ስርዓት ቢለወጥ የተሻለ ስርዓት መገንባት የሚችል ዝግጁ ይሆንና የበቃ አቅም ያለው የፖለቲካ ድርጅት አለው እያልሽ ነው? መልሱ የለም ባጭሩ። ትንሽ ግን ለማብራራት ያክል እስካሁን ሀገራችን ሁልጊዜ ወደ ቁልቁለት በተለይ በፖለቲካ ደረጃ ወደ ቁልቁለት የምትሄድበት ዋና ትልቅ ችግር ሁሌም አንድ መንግስት ሲለቅ የተዘጋጀ ተፎካካሪ ፓርቲ ባለመኖሩ፣ ቅድም በነገርኩሽ ምክንያት ሁሌም ገዢ ፓርቲዎች እና መንግስት ፓርቲዎችን አቅመቢስ አድርጎ አቀጭጮ ስለሚያስቀምጣቸው በደንብ የመደራጀት ባህላችንን እንዳያድግ መንግስት የራሱ አስተዋጽኦ ያደርጋል። በሌላ በኩል ደግሞ ፓርቲዎችም በጣም በብዙ ምክንያቶች የመንግስት ተጽዕኖ እንዳለ ሆኖ አብረው ለመስራት ያላቸው ደካማ ጎን፣ የመከባበር ችግር እና የመሳሰሉ ነገሮች እና የተቀነጫጨበ ሀሳቦች በየቦታው ስላሉን በዚህ መንገድ ተደራጅቶ የመደራጀት ነፃነቱ ስለሌለ ለምሳሌ ጥምረቶችን ለመፍጠር በራሱ በሀገሪቷ የምርጫ ቦርድ የሚፈቅዳቸው 3 ህጎች አሉ አብሮ ለመስራት። አንደኛው ውህደት ነው፣ ሁለተኛው ግንባር ነው፣ ሶስተኛው ጥምረት ነው። እነዚህን ለማድረግ ግን ብዙ ቦታ የአቅም ውስንነት አለ። ተራርቀን ነው የምኖረው። ፖለቲካ ድርጅቱ የተቀራረበው መስራት አይችሉም በጣም ከአቅም የተነሳ። አሁን ምርጫ ቦርድ የሚደጉመው የበጀት ድጋፍ አለ። ይህም ቢሆን በቂ አይደለም። ዛሬ 1 ሚሊዮን ብር ወስደሽ ጉባኤ ብታካይሽ 2 ሚሊዮን ነው የምታወጪው። እና ቅድም እንደነገርኩሽ ሌሎች ገቢዎች በማይገኙበት ሁኔታ ከአባላት እንኳን ገንዘብ መሰብሰብ በማይቻልበት ሁኔታ ፓርቲዎች አቅማቸውን ገንብተው ትብብር አድርገው ወይም ደግሞ ቅንጅት አድርገው ወይ ሌሎችን ሀሳብ ለሀሳብ እየተለዋወጡ ስብሰባዎችን አካሂደው ነው ተማምነው መሄድ ያለባቸው። ያንን ለመፍጠር እድሉም የለም። ብዙ ጊዜ የፓርቲዎችም ችግርም አለ። በየቦታው ያሉ የመንግስት አካላትም ደግሞ ይሄ እንዳያብብ ትብብር እንዳያብር እንዳያድግ የራሳቸውን አስተዋጽኦ እያደረጉ በዚህ ምክንያት በአሁኑ ሰዓት የኢትዮጵያን ፖለቲካ ይሄ አሁን ያለው መንግስትና ስርዓት እንዳው ዝም ብሎ እንኳን ኑ ውሰዱ እንኳን ቢል
ይህን ስልጣን ለመቀበል የተዘጋጀ ኃይል አለ ብዬ አላስብ። ያው እንደ ተለመደው ወደ ስልጣን ወጥተ መለማመድ ደግሞ አዲስ ልምምድ ማለት ነው። ደርግ በሆይ ሆይታ ሆሆ ተብሎ በአብዮት ወጣ። በዚች ሀገር ላይ አንድ ትውልድ ሙሉ አጥፍቶ ተለማመደ ሀገር መምራት ማለት ለምዶ ከሆነ። ኢህአዴግ በተመሳሳይ ያን ሁሉ ዋጋ ከፍሎ ጦርነት የሰሜን ህዝቦች ከፍተኛ የሆነ መስዋዕትነት ከፍሎ ወደ ስልጣን መጣ። እሱም ተለማመደ። በአብዛኛው የሚለምዱት ግን ክፉነት፣ አጥፊነት፣ ጨቋኝነት ነው። እና አሁንም ያለው ስርዓት ከኢህአዴግ ወጣ፣ ምንም ዝግጅት የለውም። ራሱ የኢህአዴግ ልምድ ይዞ መጣ። መጀመሪያ ሲጀምር ከኢህአዴግ ተለይቶ እንደሚሄድ አሳየንና ተመልሶ ወደ ኢህአዴግ ልምዶች ሄደ። ስለዚህ በአጠቃላይ ልምዶቻችን ለለውጥ ተረካቢ የመዘጋጀት ችግራችን በጣም ከፍተኛ ነው። አሁንም ያን ያህል ስም ካልሆነ በስተቀር አብዛኛዎቹ የአገር አቀፍ ፓርቲ የሚባሉትም የብሔር ፖለቲካ ነው የሚያራምዱት። ውሸታቸውን ነው። አገር አቀፍ ፓርቲ ሁለት ሶስት አታገኙ። ስለዚህ በዚህ ሁኔታ ተከፋፍለን ያለ ነው። ወደ አንድነት መምጣት አለብን። ትልቅ የሚያሳስብ ጥያቄ ነው። ይህችን ሀገር ወደ ተሻለ ደረጃ ሊያሸጋግር የሚችል ሀሳብ ያላቸው ፓርቲዎች መንግስት ለመሆን የራሳቸውን ዝግጅት ማድረግ አለባቸው። አብዛኛዎቹ አንዳንዶቹ ስታያቸው መንግስት ለመሆንም አይደለም የሚዘጋጁት። ስታይ በአብዛኛው የአካባቢ ችግርን ለመቅረፍ ነው ሰው የዕለት የዕለቱን እንጂ ይህን መንግስት በሀሳብ አሸንፌ አውርጄ ከዛ በኋላ እኔ የተሻለ አመራር እሰጣለሁ ብለው በሀሳብ አደረጃጀት የተደራጁ ብዙዎች አይደሉም። ችግሩ ደግሞ የሚመነጨው ቅድም ካልኩሽ ችግሮች በመሆኑ በአጠቃላይ በአሁኑ ሰዓት እኔ የምመኘው እኛ እስክንዘጋጅ ተረካቢ ትውልድ እና ተረካቢ የፖለቲካ ትውልድ የተሻለ ሀሳብ ያለው ከዚህ ስርዓት የተሻለ ሀሳብ ያለው እስኪመጣ ድረስ አሁን ያለው ብልጽግና ልብ ይስጠው፣ ልቦና ይስጠው፣ ሀገር የሚያድን አስተሳሰብ ይስጠው ነው ያው ምርቃትም ምኞትም ነው። ይህንን ቢያደርግና እኛም ተደጋግፈን እነዛ ይሄ ከኢህአዴግ ለምዷቸው የመጣ እና አሁን እያራመዷቸው ያሉ ፓርቲዎች እንዳይንቀሳቀሱ ቀጅዶ የያዘው አካሄዱ ከላያችን ላይ እየተነሳ ቢሄድ እንደተባለው ጥሩ የሆነ ሀገርን ሊያሻግር የሚችል ሀሳብ ያለው ፓርቲ ሊፈጠር ይችላል። የሰነድ ችግር የለም። በእያንዳንዱ ፓርቲ ውስጥ ሀገር አሻጋሪ የሆኑ ሀሳቦች አሉ፣ ግን ሀሳቦቹ ሜዳ ላይ ለማውረድ ከባድ ችግር ነው ያለው። ስርዓቱ ያንን መንፈስ አጥፍቶ አሁን ለምሳሌ አገር አቀፍ ብቲ ሜይንሊ ወደ ስራ መሬት ላይ ሲመጣ ምን ይሆናል መሰለሽ? ለምሳሌ አማራ ላይ የተቋቋመ ፓርቲ አምስት ሪጅን ስለሚያስፈልገው አንድ የተወሰኑ ሰዎችን በየቦታው አምስት ሪጅኖች ላይ አድርጎ ይጀምራል። ኦኬ። ሌላውን ፓርቲ እኛ አሁን ስርዓቱ ማነቆ ሆኖብን ነው የምንሄደው። ኢሶዴፓ አሁን የሪዮት ዓለም ፓርቲ ነው። የኔ ፓርቲ ሶሻል ዲሞክራሲ ፓርቲ፣ በሶሻል ዲሞክራሲ ነው የምናምነው፣ በሪዮት ዓለም ነው የምንሰራው። መጀመሪያ ስንቋቋም 15 የብሔር ፓርቲዎች ተሰብስበን ነው የኢትዮጵያን ሶሻል ዲሞክራቲክ ፓርቲ በሪዮት ዓለም ያቋቋም ነው። 15 ነበርን ፓርቲዎች መነሻ። ላይክ እንደዛ አድርገንም ገፍተን ለመሄድ አሁን አገር አቀፍ ፓርቲ ነን። አማራ ላይ ደሴ ቢሮ ነበረን፣ ባህር ዳር ላይ እንዲሁ እና ቤኒሻንጉል ውስጥ መተከል፣ እንደዚህ ነገር። ግን አሁን ሄደሽ እዛ ብዙ ሰፍተሽ ያ ህዝብ ላይክ የአማራው ህዝብ ለእኔ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ በሪዮት ዓለሙ ማምንበት ነው እኩል ሰርቭ ያደርገኛል ብሎ እንዳያምን እዛ ውስጥ ገብተሽ መስራት አትችይም። አሁን የኛ የሶዴፓ ቢሮ ተዘግቷል፣ ተከልክለናል። ደሴ ላይ፣ ባህር ዳር ላይ። ይሄ ምንድን ነው? ስርዓቱ ብሔር ተኮር እንድንሆን አስሮናል። አሁን የሀገር አቀፍ ብለው የሚንጫጩ ፓርቲዎች ሁሉ ኢትዮጵያን ከዳር እስከ ዳር ማድረስ አይችሉም፣ መግባት አይችሉም። ኦሮሚያ ላይ የሆነ ቢሮ ይኖረናል። እኛ ኦሮሚያ ላይ ቢሮ አለ። ፎከስ የምናደርገው የተወሰኑ ኦሮሚያ በጣም ሰፊ ነው አይደል? አርሲ ላይ፣ ጅማ ላይ፣ ኦኬ፣ ሻሸመኔ ላይ እንደዚህ ነው የሚኖረን።
ሌሎቹ ጋር ደግሞ ዝግ ይሆንብን አለ ሶ ይሄ ምንድነው እንደ ልብ ፓርቲዎች መድረስ አይችልም ስለዚህ እንደ ኢትዮጵያ መሆን ያለበት በዛ ከብሄር ሜንታሊቲ እንዲወጡ ነፃ መሆን አለበት የትም ሄዶ ፓርቲ ለመቋቋም ነፃ አይደለም እንዲያውም ደቡብ በጣም ነፃ ነው ሳስበው የትኛውን ፓርቲ መጥቶ እዛ ጋር ቢሮ መክፈት ይችላል ሲዳማ ላይ መክፈት ይችላል አልፎ አልፎ እንደዚሁ ወደ ሶማሌም መስመር ኦሮሚያም ላይ በጣም የተወሰነ መክፈት አይቻልም ግን የተወሰኑት ይከፍታሉ አሁን የኢትዮጵያን ፖለቲካ ፓርቲዎች በሙሉ ብናነሳቸው እነዚህ አገር አቀፍ የሚባሉ ደቡብ ላይ ያልከፈቱ ይሉ ደቡብ ነፃ ነው ማንንም ቢመጡ እሺ ፈቃደኛ ካለ ፕሮግራማቸውን የሚያምንበት ካለ መደራጀት ይችላል አይነት ሁሉም ጋር ክፍት መሆን አለበት ያ ካልሆነ ደግሞ ሁሉም የራሱን ይዞ የሚገናኝበት ኦፕሽን መፈጠር አለበት አሁን ችግሮች ሲመጡ ምን ይሆናሉ መሰለሽ አገር አቀፍ ፓርቲዎችም በዙ ቤዚካሊ አማራ ከሆነ የችግሮቹ ሲመጡ ያማራን እሹ ብቻ ራይዝ ያረግና የነዛ ደሞ እነዚህ ለመቋቋም ተብለው ለምርጫ ቦርድ ምክንያት የተከደባቸው ኦቨርሉክ ይደረጋል ከዛ እንደ የኛን ጉዳይ እኮ ወደፊት ይሄ ፓርቲ አላመጣም ሲሉ ደሞ እዛ እንደ የብሄር ፓርቲ ጉዳይንም ያመጣ ብለው ያቋቁማል አሁን ሶዴፓንም ብትወስጂ አዲስ አበባ ላይና ደቡብ ላይ ብዙ ትልቅ ቤዝ አለን በጣም ያን ጉዳይ በጣም ወደፊት አምጥተን ሌላውን ኦቨርሉክ ልናደርግ እንችላለን አባላት ቢሮች ባይኖሩም በደንብ በመጫም ይወዳደሩ አባላት አሉና አሁን ድሬዳዋ ላይ ተለቀቀ መተከል ላይ ግን ምን ዘለው ነገር ሊኖር ይችላል ገባሽ በደንብ ሄደሽ ገብተሽ ለመስራት ዝግ ነው ከዛ በኋላ ኢንፎርሜሽን በአባላት በዛኛው ቢሮ እስከሚደርስሽ ድረስ ኦቨርሉክ ይደረጋል ኦቨርሉክ ሲደረጉ አይ እዚህ ጋኛ ብንጀምር ይሻላል መሰለኝ ወደሚል ነገር ይሄዳሉ የግድ ራሳቸውን ለመከላከል ሰርቫይቫል ኢሹ ስለሆነ እዛ ጋር ይቋቋማል ሶ የኢትዮጵያ መጀመሪያ ነፃ በርግጥ ታማኒ ነፃነት ያለው ፍትሃዊ የመጫወቻ ሜዳ መፈጠር ያ ከተፈጠረ ሰው መሰባሰብና አንድ ሀገራዊ ታማኒ ፓርቲ መፍጠር አሁን ዝግ ነው የደርግ ጊዜ አንድ ፓርቲ ሲስተም ሆኖ ቢያስቸግርም አገር አቀፍ ፓርቲ ነበር የሰፋ ሶ ይሄ የኔ ጉዳይ አይሰማም እኔ ሌላ ነገር ልፈጥር ይገባኛል የሚል አይነት ስሜት አልነበረ አሁን ያ ስሜት በጣም ተሸርሽሮ ስለሄደ ያንን ስሜት ለማምጣት የራሱ ፕሮሰስ የግድ ይኖረዋል በቃ ግን አሁን ባለበት አግባብ ማለት አትሊስት ጥምረት አንድነት ተፈጥሮ ወደ ጋራ ጉዳይ ላይ መምጣት ተገቢ ነው የጋራ ምክር ቤታችን ባይዘው ይሄን ለመፍታት አትሊስት አገራዊ ነገሮች ላይ ተሰብስበን አንድ ላይ እንድንሄድ እየተፈጠረውና እየሰራን ነው በጣም እየተመከረ ነው ግን ባለው ስርዓት ስቲል የመከፋፈልና የመሸርሸሩን ስራ እንደ ስራዬ እንደ ተቋም በቃ ስራዬ ብሎ የሚሰራ ደግሞ አለ አሁን ያለው ሁኔታ እንኳን መድበለ ፓርቲ ምንም የሚያበረታታ አይደለም እንደዚህ ያለ ቀውስ ውስጥ ያለ ሀገር እኔ አይቻላቅም ሰምቼም አላቅም ክራይሲሱ ኢኮኖሚክ ፖለቲካል ሶሻል ሁሉ ነገር ነው ቀውስ ውስጥ የገባው እና ከዚህ መጀመሪያ ከዚህ ቀውስ ውስጥ መውጣት ያስፈልጋል አመቺ ሁኔታ የሚባል ነገር በአሁኑ ጊዜ ያለ አይመስለኝም ግን ሁሉ ነገር አይቻልም ተብሎ ደግሞ እጀጣጥፎ አይቀመጥም መሰራት አለበት ሊሰሩት የሚችሉትን ያህል መስራት ይችላሉ አሁን ለምሳሌ አንዳንድ ለምሳሌ በማደራጀት በኩል አንዳንድ ቦታዎች ችግሮች ሊፈጠሩ ይችላሉ በመላጋሪቱ ያለው ሁኔታ እንደዛ ነው ማለት አይደለም ይለያያል ስለዚህ በህዝብ መሃል ሊሰሩበት የሚችል አካባቢ አለ ላይሰራበት የሚችል አካባቢ አለ ግን አብዛኛው ሊሰራበት የሚችል አካባቢ ይመስለኛል አንድ ፓርቲ ህጉን ህገ መንግስቱን አክብሮ የሚሰራ ከሆነ እኔ ችግር ያለው አይመስለኝም በብዙ ቦታ አሁንም መንግስት ሰው ነውና መንግስቱንም አሁን ያለው መንግስት የሚመሩ ሰዎች ናቸው ስርዓቱን የሚያራምዱ ሰዎች ናቸው በዛው ልክ ደግሞ ስርዓቱን የሚጠሉ የተደራጁም ያልተደራጁም ሰዎች አሉ እኔ ማስተላለፈው መልእክት አንደኛ ለመንግስት ነው መንግስት ህገ መንግስቱን ከሱ በላይ ማክበር ያለበት አካል የለም አክባሪም አስከባሪም መሆን አለበት ስለዚህ በህገ መንግስቱ የተቀመጡ መብቶቻችን
ተፎካካሪ ፓርቲዎች በነጻነት እንዲቀሳቀሱና ለዚህ ቻገር የሚጠቅም ሐሳብ አመጡ አገሪቷን የሚያሻግር ሐሳብ እንዲያመጡ መንግስትም ከጉልበት ወደ ሐሳብ ፖለቲካ እንዲሄድ ሰዎችን ከማሰር ሰዎችን ማሸነፍ በሐሳብ ምችልበት ደረጃ ላይ ቢደርስ በጣም የተሻለ ቻገር መቼም እድሜልካችን ወይም ደግሞ በህይወት ምንኖረው ውስን ጊዜ ስለሆነ ያንን ጊዜ በአግባቡ ለሀገራችን መልካም ታሪክ ለልጆቻችን እኛ ያሳለፍነው መከራ እንዳያሳልፉ የሚያረክ ስራ ቢሰራ ጥሩ ነው። ተፎካካሪ ፓርቲዎችም ልዩነቶቻችንን አጥብበን ብዙ ፓርቲ ከመሆን በጣም ትንሽ ፓርቲዎች ግን ትልቅ ሐሳብ ያለን በህዝቡም ቅቡልነት ያለን እንድንሆን ትብብር እንድናረግ እንድንቀናጅ አብረን እንድንሰራ መንግስትና ፓርቲዎች አብረው ሰርተው በህዝባችን ዘንድ ታማኝነት እንድናተርፍ እና ሀገራችን የሰላም ሀገር የብልጽግና ለነበረ ለካ ብልጽግና የበለጸገች ሀገር እንድትሆን እመኛለሁ ጥሪዬን አቀርባለሁ። ብዙ ማለት የምፈልገው ነገር ባይኖርኝም ኢትዮጵያ እንደ ሀገር ህዝቦቿ ወደ አንድነት መምጣት የግድ ስለሆነ የፖለቲካ ሊቶች ወይም በተለይም በካድሬ አካባቢ ያለውን ውዝግብ በማስተዋል እንዲያዩት እንዲፈትሹት ሁሉ ጊዜ ከጀርባው አንድ ነገር ሳይኖር ያ ውዝግብ አይፈጠርምና ውዝግቦች ሲፈጠሩ እይታን ዳይቨርት ለማድረግ የሚያጡ ነገሮች ናቸው። ስለዚህ ህዝብ ሳይወዛገብ የጋራ ነገሩ ላይ በጋራ ተወያይቶ በሰላም መኖርን መፍጠር አለበት። አሁን ብሔራዊ ምክክሩም እየመጣ ስለሆነ በዛ ልክ ደግሞ እታች ድረስ ምልክቶች አሉ። ብዙ አሳሳች አይነት አካሄዶች እየተስተዋሉ ስለሆነ ህዝቡ ረጋ ብሎ ወደ ብሔራዊ ምክክሩም ሲገባ የራሱ ጉዳይ እንደሆነ አስተውሎ የካድሬ ጉዳይ እንዳልሆነ የመንግስት ጉዳይ እንዳልሆነ የብልጽግና እንዳልሆነ የተቃዋሚ ፓርቲም እንዳልሆነ አስተውሎ እንዲሄድ ታች ወርዶ የሚደረጉ የካድሬዎች ወከባ ስልጠና አይነት በብልጽግና ዘርፍ ብቻ የሚወርድ ይሄም ትክክል እንዳልሆነ አስተውሎ ምክክር ኮሚሽኑ እየገባ ስለሆነ በማስተዋል እውነተኛውን ኢንፎርሜሽን እያገኙ የሚሰራበትን ነገር እንዲያመቻቹና እውቀት ላይ ተመስርተው እንዲንቀሳቀሱ ማሳሰብ ፈልጋለሁ። የምክክር ኮሚሽኑ ስራ ደግሞ የህዝቡ ነው የኔ ነው የሚለውን አዌርነስ ህዝቡ እንዲያገኝ እያሳሰብኩ ችግር ካለ በቀጥታ የሚመለከተውን አካል እንዲያነጋግሩ ጠይቃለሁ። አገራችን ያለችበት ችግር ቀላል አይደለም እና ይሄ ችግር ሁለንተናዊ ነው። ፖለቲካል፣ ኢኮኖሚክ፣ ሶሻል ነው። የሌለው ቀውስ የለም በአሁኑ ጊዜ እና አሁን ባለው የቀውስ ግለት ምናልባት አንድ ቦታ ስፓርክ ካረገ መመለሻ ላይ ኖሮ ይችላል። ይሄ ደግሞ ይሄ ስፖንቲኒየስ የሚባል ሙቭመንት ወይም ስፖንቲኒየስ የሆነ መነሳት በአንድ በኩል ጥሩ ነው፣ በሌላ በኩል ደግሞ አደገኛነትም አለ። ምክንያቱም አልተደራጀም፣ አቅጣጫ የለውም፣ ፖለቲካ ፓርቲ የሚመራው አይደለም። ይሄ ካልሆነ ደግሞ አደገኛነቱ ሊበልጥ ይችላል እና እንግዲህ አንድ የሚያሰጋው ነገር ይሄ ነው። ስለዚህ በመንግስት በኩል ያለው ደግሞ ራሱን የቻለ በጣም ብዙ ኃላፊነትን የሚጠይቁ ስራዎች መሰራት አለባቸው። ምን ማለት ነው? ለምሳሌ የሆነ አውሬ ተገፍቶ ከኋላው ግድግዳ የሆነ ግድግዳ የግንብ ድረስ ተገፍቶ ያ ግንብ ማስንት ነው ወደኋላ ማስፈገፈገው ከሆነ የሚገፋውን ነገር አታክ ነው የሚያደርገው። ስለዚህ ህዝብም ቢሆን እንደዚሁ ተገፍቶ አት ዋን ፖይንት የማይገፋበት ደረጃ ሲደርስ የሚያምጽበት ሁኔታ ነው የሚፈጠረው እና ቀደም እንደተባለው ደግሞ የዚህ አይነት ሁኔታ እስካልተደራጀና የፖለቲካ አቅጣጫ ይዞ በፖለቲካ ፓርቲ ካልተመረ አደገኛነቱ
ይበልጥ ይሆናል። በተለይ ደግሞ ባሁኑ ጊዜ ይሄ የብሔር የማያስፈልግ ብሔር ቅራኔ ባለበት እንደዚህ ያለ outburst ሊያስቸግር ይችላል። ጉዳቱ ሊያመዝን ይችላል። ይሄን ተገንዝበው የፖለቲካ ኃይሎች የመንግስት ብቻ ሳይሆን ጋጁ ፓርቲ ብቻ ሳይሆን ሌሎችም ፓርቲዎች ይሄንን ተገንዝበው አንድ አይነት ራፖር ቢፈጥሩ ጥሩ ይመስለኛል። እና መንግስትም በፖሊሲው ህዝብን ወደዛ የሚገፋ ፖሊሲ በየጊዜው ያወጣ ባያደርግ ጥሩ ይመስለኛል። አሁን ለምሳሌ ባለው የዋጋ ግሽበት ኢትዮጵያ ውስጥ ለምሳሌ ታይቶ የማይታወቅ የኢንፍሌሽን ሬት ነው ያለው። በፍጹም ታይቶ የማይታወቅ ኢንፍሌሽን ሬት ነው ያለው። የሆነ ነገር ዛሬ 100 ብር ከሆነ የሚቀጥለው ሳምንት 200 ብር ይሆናል። እና ኮንትሮል የሚያደርገውም የለም። ስለዚህ ይሄ ድሃውን ምን ያህል አዘቅት ውስጥ እንደከተተው ድሃው ነው ድሃው ህዝብ ነው የሚያውቀው። እና ብዙ ሰዎች አሁን በቴሌቪዥን እንኳን አይቻለሁ ሲጠየቁ ቁርስ በልተን ራታችንን አስበን ነው የምንኖረው እያሉ ነው። እና ይሄ ቀላል ቀውስ አይደለም። ስለዚህ አሁን ድሃው ተገፍቶ አዘቅት ውስጥ ነው የገባው። አሁን እዚህ ላይ ደግሞ የሚገርመው በቅርብ አዲስ የታክስ እንትን የግብር እንትን የፕሮፐርቲ ታክስ ተብሎ የንብረት ታክስ ተብሎ አሁን ደግሞ የተጫነበት ነው። እና ይሄ በፍጹም ሊዋጥ የሚችል ነገር አይደለም። አሁን ህዝቡን በተቻለ መጠን ህዝቡን የሚደግፍ ነገር ነው መንግስት መስራት ያለበት። ምክንያቱም የህዝቡ እንትን ሞራል እንትን ከፍ ያለ ግራጭ ቀስ በቀስ ከፍ ያለ እንዲሄድ ማድረግ ነው ያለበት እንጂ ሞራሉን አዘግት ውስጥ የሚከተት ስራ መስራት የለበትም። ስለዚህ መንግስት እንዲያሉ ነገሮችን እንደው እስከተወሰ ቢያንስ እስከሚቀጥለው ምርጫ ድረስ ባያስባቸው ኢንትሮዲውስ ባያረጋቸው ጥሩ ነው። ሁለተኛ ደግሞ ከፓርቲዎች ጋር ያለው ራፖር አይ ቲንክ እንደገና ታስቦበት አገራዊ የሆነ እንትን ያስፈልገዋል። በእርግጥ አገራዊ ምክክር ተጀምሯል፣ ጥሩ ነው። ግን ስፔሲፊክሊ ደግሞ በፓርቲዎች መሀል ይሄ የጋራ ምክር ቤት ይባላል። ያ የጋራ ምክር ቤት ዝም ብሎ በየጊዜው የተሰበሰበ ከሚሰራው በላይ ስለ ሀገሪቱ ችግሮች በተለያየ ስለ ሀገሪቱ የተለያዩ ችግሮች የኢኮኖሚ፣ የሶሻል፣ የፖለቲካ ወዘተ እያለ በአርስት እንደ ሴሚናር አድርጎ ቢወያይበት ጥሩ ይመስለኛል። ህግና ስርዓትን መሰረት በማድረግ ስራዬን ለመፈጸም ቃል እገባለሁ። ስልጣንን በመልቀቅ የመፍትሄ አካል ለመሆን አላሰቡም ወይ?